ውድ የቻናላችን ተከታታዮች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንዴት ፎልደራችንን ሎክ በማድረግ በፓስወርድ በመቆለፍ ፋይላችንን ፕሮቴክት ማድረግ እንችላለን የሚለውን ነው። ምክንያቱም በጣም የምንፈልገው ማንም ሰው ሊያይብን የማንፈልገው ፋይል ሊኖረን ይችላል። ስለዚህ ያን ፋይል እንዴት በፎልደር ሎክ እናደርጋለን፣ ምንም አይነት አፕሊኬሽን ወይም ሶፍትዌር ሳንጠቀም እንዴት ሎክ እናደርጋለን የሚለውን ነው ማሳያችሁ። ተከታተሉኝ። እሺ መጀመሪያ እኔ አሁን ሎክ ማድረግ የፈለኩት እቺ ሚኒ የምትለውን ፎልደር ነው። ዘን ሚኒ የሚለውን ፎልደር እንዴት ሎክ አደርጋለሁ የሚለውን አሳያችኋለሁ ማለት ነው። እዚህ ጋር ራይት ክሊክ አደርግና ኒው ላለው በኒው ካልኩ በኋላ ቴክስት ዶክመንት የሚል አንድ ቴክስት ዶክመንት ክሬት አደርጋለሁ። ዘን እሱን ክሬት ካደረግኩ በኋላ ኦፕን አደርገዋለሁ። ኦፕን ካደረግኩ በኋላ ይሄንን ኮማንድ ፔስት አደርጋለሁ ማለት ነው። ኮማንዱን በዲስክሪፕሽን ቦክስ አስቀምጥላችኋለሁ። ዘን እዚህ ጋር ኮፒ ካደረግኩ በኋላ ሴቭ አስ እለዋለሁ። ሴቭ አስ ካልኩ በኋላ እዚህ ጋር ሴቭ አስ ታይፕ የሚለውን ኦል እለዋለሁ። ዘን እዚህ ጋር የፈለኩትን ኔም ሰጠውና ፎር ኤግዛምፕል እኔ ሎክ እለዋለሁ ዶት ቢኤቲ ዶት ባች እለዋለሁ ማለት ነው። ዘን እዚህ ጋር ሴቭ አድርጌዋለሁ። ሴቭ ካደረኩ በኋላ እዚህ ጋር ፓስወርድ ማስገባት አለብኝ። እዚህ ጋር ፓስወርድ የምትላለች በእሷ ቦታ እኔ የምፈልገውን ፓስወርድ አስገባለታለሁ ማለት ነው። ፎር ኤግዛምፕል እኔ ከ1 እስከ 8 ልስጠው 1 2 3 4 5 6 7 8 እስከ 8 ሰጠውት ማለት ነው። ዘን ከዛ በኋላ ራይት ክሊክ አድርጌ እዚህ ጋር ሴቭ እለዋለሁ። ሴቭ ካልኩ በኋላ ይሄንን ዘግቼ እወጣለሁ ማለት ነው። ከዛም በኋላ ምንድነው የማደርገው እዚህኛው ጋር መጥቼ ሎክ ዶት ቢኤት የሚል አለ። እሱን ሁለት ጊዜ ደብል ክሊክ አደርግበታለሁ ማለት ነው። ደብል ክሊክ አደርግበት ሎከር ክሬት ሰክሰስፉሊ ብሎኛል። ዘን እዚህ ጋር ፎልደር ክሬት አደረገልኝ ማለት ነው። የራሱ የምፈልገውን ፋይል እዚህ ፋይል ውስጥ እንዳስቀምጥ ነው ማለት ነው። ዘን ከዚህ በኋላ ምን አደርጋለሁ ይሄንን ሎክ ማድረግ የምፈልገውን ፋይል ጎትቼ እዚህ ውስጥ አስገባዋለሁ ማለት ነው። ዘን ካስገባው በኋላ በድጋሚ እዚሁ ባት ፋይል ላይ ደብል ክሊክ አደርጋለሁ። ደብል ክሊክ ሳደርግ እዚህ ጋር ይለኛል አር ዩ ሹር ዩ ዋንት ቱ ሎክ ዘ ፎልደር ይለኛል። ዘን የስ ስለዋል ዋይ ከዛም በኋላ ኢንተር ፎልደር ሎክድ ብሎኛል። ዘን እዚህ ጋር ምንም የማየው ፋይል የለም ነው። ስለዚህ ሎክድ ሆኗል ማለት ነው። ምን ጊዜ አሁን ሎክድ ካደረኩት በኋላ አሎክ አድርጌ ራሴ ማየት ስትፈልግ አሁን መጥቼ እዚሁ ጋር ደብል ክሊክ ማድረግበት ማለት ነው። ዘን እዚህ ጋር መጥቶልኛል ኢንተር ፓስወርድ ቱ አሎክ ፎልደር ይለኛል። ስለዚህ አሁን አስገብቼ የነበረው ከ1 እስከ 8 ነው። 1 2 3 4 5 6 7 8 ለውና ኢንተር እለዋለሁ ማለት ነው። ዘን ኢንተር ስለው አሎክ አደረገልኝ። ምን የሚል ፎልደር ነበር? ሚኒ የሚል ፎልደር ውስጥ ሚኒ አይኦዲ የሚል ፓወርፖይንት ፋይል ነበረኝ አሳይቶኛል ማለት ነው። ስለዚህ በድጋሚ አሁንም ካየው በኋላ ምን አደርገዋለሁ መልሼ ሎክ አደርገዋለሁ። ሎክ ለማድረግ አሁንም እዚህ ጋር ደብል ክሊክ ነው የማደርገው ማለት ነው። የስ ስለዋለሁ ማለት ነው። የስ ካልኩ በኋላ ኢንተር ዋለሁ። አሁን ሎክድ ሆኖልኛል ማለት ነው። ዛሬ ይዤላችሁ የመጣሁት ትምህርት ነው። ከወደዳችሁት ላይክ ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። እናመሰግናለን።